የውሸት መንግስት ይደመሰሳል፣ ቀርቧል ወደ ሞት። ህዝብን የሚያጠፉ፣ ህዝብን የሚገፉ፣ የሚያጋፉ፣ በሴራ ፖለቲካ ስልጣን እየያዙ በሴራ ቅንብር ሀቀኞችን እያሳደዱ ወንበዴዎች ሿሚ ተሸላሚ የሆኑበት፣ ውሸታሞች መንግስት የሆኑበት፣ ሀቀኞችና ጌቶች ባሪያዎች የሆኑበት ጊዜ ላይ ነን። እናም የውሸት መንግስት ይደመሰሳል፣ ወደ ሞት ቀርቧል። የኢትዮጵያ መንግስት ብቻ አይደለም፣ በዓለም ላይ ሁሉ የሚኖሩ መንግስታት ወደ ሞት እየቀረቡ ነው። ሞታቸውን የሰበቁት፣ ድግሱን የደገሱት ራሳቸው ናቸው። ሞታቸውም የሚሆነው ንጹሐንን እንገላለን፣ እኛን የሚቃወሙትን እናጠፋለን ብለው በደገሱት ድግስ ደጋጎቹ ሲተርፉ፣ ክፉዎቹ ግን ይሞታሉ። ታሪክ ይለወጣል። አዲስ ቀን፣ አዲስ ፀሐይ፣ ሰላማዊ ጊዜ ይመጣል። የውሸት መንግስት ይደመሰሳል፣ ወደ ሞት ተቃርቧል፣ ተቃርቧል ወደ ሞት በሚል ርዕስ ለዛሬ ያዘጋጀውላችሁ ቪዲዮ አለ። ይህንን ቪዲዮ ደግሞ እስከ መጨረሻው ስለ ኢትዮጵያ ሁናቴ፣ ስለ አለማቱ፣ ስለ ሀገራችንም፣ ስለ ሃይማኖታችንም ብዙ የምትረዱበት መልእክት ያለው ቪዲዮ ስለሆነ እስከ መጨረሻው አብራችሁኝ እንድትቆዩ ስል በትህትና ጠይቃችኋለሁ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ የዛድስ ጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም? ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁ የምትገኙ እህት ወንድሞች በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዘ አርስ ጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰቡ ነው። ታዲያ ይህ ወቅታዊና አስተማሪ የሆነ ቪዲዮ ለሁሉም እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። መጨረሻ ላይ እንደተለመደው መንፈሳዊ የሆነ መልእክት ስላለኝ አብራችሁን ቆዩ። የሚቻላችሁን ትሳተፋላችሁ። እየተሳተፋችሁ ያላችሁት በጎ የምታደርጉ እህት ወንድሞች በሙሉ ልዑለ ባህሪ እግዚአብሔር አምላክ ስጦታችሁን በፊቱ ይቀበልልኝ፣ የልባችሁን መሻት እየፈጸመ ከተባረከ ዘመን ያድርስልኝ ይላለው። ከቪዲዮ ጋር አብሬያችሁ የመቆየው እኔ ወንድማችሁ ያዕቆብ ዘልበረድ ይፈጠነ ነኝ። የውሸት መንግስት ይደመሰሳል፣ ተቃርቧል ወደ ሞት። አዎ ዓለም የውሸት መሪዎች የበዙባት፣ ሐሰተኞቹ ውሸታሞቹ ገነው ገንግነው ንጹሐንን እያጠፉ እያጣፉ ሲፈልጉ ዳኛ፣ ሲፈልጉ ተወቃሽ፣ ሲፈልጉ ሟች፣ ሲፈልጉ ተከሳሽ፣ ሲፈልጉ አልቃሽ ሆነው ንጹሐንን እየገደሉ በንጹሐን የሚሳለቁ መሪዎች፣ ንጹሐንን እየገደሉ በውሸት መንግስት የሆኑ ሰዎች በዓለማችን ላይ አሉ። በኢትዮጵያ ከላይ ፌዴራል እስከሚባለው እስከ ታችኛው ቀበሌ ድረስ የነገሌ ወገን፣ የእምቢተኛው፣ የትቪታሙ፣ የካሃዲውና የዘራፊው ወገን ነው ስልጣኑን እየያዘው ያለ። ይህ ማለት ደግሞ ዓለም መሬትና ሕዝብ በጭንቅ ውስጥ እንዳለ፣ ፍትህና ፍቅር ተሰውሯል፣ እውነትና ሀቅ ርቀዋል። አሁን ያለው ሐሰት፣ ማስመሰልና ሽንገላ፣ ክፉዎች የበዙበት፣ ደጋጎች ደግሞ የተገፉበት፣ የሚያስመስሉ ጨካኞች በገንዘብ ሀብታም ሲሆኑ በስልጣን ከፍ ሲሉ፣ ደጋግና የዋህ የሆኑት ደግሞ የግንባር ስጋ የሆኑ እያለቁ ነው። ስለዚህ በዚህ ሰዓት ከዚህ መዓትና መቅሰፍት መከራ ለመዳን ምንሻ ከሆነና ፍላጎታችን ከሆነ ከዚህ መዓት፣ ከዚህ መከራ፣ ከሰው ሴራ፣ ከማናውቀው ደባና ከማናውቀው ዱለታ የሚታደገን እግዚአብሔር እንጂ የእኛ ጥበብና ፍልስፍና እንዳልሆነ ልንረዳና ልንገነዘብ ይገባል። ታዲያ በዚህ ጊዜ መጽሐፍ እንዳለ ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ወደ ፈተና እንዳንገባ ተግተን መጸለይ፣ መጾም፣ ማልቀስ፣ ወደ እግዚአብሔር ማመልከት መቻል አለብን። እንዲህ ስናደርግ እግዚአብሔር ከጠላቶቻችን ሴራና ከጠላቶቻችን ወጥመድ ይታደገናል። እግዚአብሔርን በደንብ ሆነን በእንባና በጸሎት በአንድነትና በፍቅር በብሔርና በጎሳ ሳንለያይ ወደ አምላካችን የምንጠጋና የምንቀርብ ከሆነ እመኑኝ እኛን ሴራ ሰርተው ድስኩር አቀናብረው ሴራ የውሸቱን የሐሰቱን ለነሱ እንዲመች ንጹሐንን ግን እንዲያጠፋ አድርገው ያቀዱትን
ለህዝቡ ደግሞ በማር የተለወሰ መርዝ እየጋቱ አኑረውታል። እስካሁን ወደ እግዚአብሔር ከተመለስን መርዙን ወደ ህይወት ይለውጥልናል። እግዚአብሔርን ከተማጸንና እግዚአብሔርን ከተደገፍን ደግሞ የጥላቶቻችንን ሴራ እየበተነ እያደቀቀ እያጠፋ እኛን ይጠብቀናል። ይህ ብቻ አይደለም፣ ወደ አምላካችን በእውነት ያለሐሰት ከተመለስን እኛን የሚጠብቁትን አርበኞች ፈጥኖ ያመጣልናል፣ በአይናችን ያሳየናል። የእውነት እግዚአብሔር ኃያል ነው፣ አንተ ቅዱስ ነህ፣ የሚሳን ነገር የለም ብለን በፊቱ እንድንዘምር እንድናመሰግነው ጊዜና ሰዓት ይሰጠናል፣ ይፈቅድልናል። ነገር ግን ሚዲያ ላይ በሚወራው ጋዜጠኞቹ ወይም ደግሞ ያስመስሉ አደሮቹ የውሸት መንግስት ተላላኪዎችና ጋሻ ጃግሬዎች ባዘጋጁት የሚዲያ ክፍል የምትሰሙት እቅድ፣ የቴክኖሎጂ ስኬት በሙሉ ውሸት ሴራ እንጂ እውነት አይደለም። እውነት ቢሆን ኑሮ የዓለም ህዝብ አይታመም። ውሸት ስለሆነ አዎ፣ ሰው ሁሉ በሽተኛ ነው። ድሮ ከነበረው በሽታ የበለጠ አሁን የሚታመመው ሰው ከመብዛቱ በላይ የበሽታው ብዛት ራሱ ይደንቃል። ውሸቴን አይደለም፣ ይሄ እውነት ነው። በሴራ ስለሆነ የሚያቀናብሩት በሽታ እያዘጋጁ መድኃኒት አለ ይላሉ። የዓለም ህዝብ ጤነኛ ቢሆን፣ የዓለም ህዝብ ሰላማዊ ቢሆን ዓለም ላይ ያሉ ዶክተሮችና ሳይንቲስቶች ቫይረስ ለቀው ህክምና እንደሚሰጡ ታውቃላችሁ? እቅዳቸውና ፕላናቸው ይሄ እንደሆነ ታውቃላችሁ? ፋርማሲ ቤቶች ሁሉ ይሄ እንደሆነ እቅዳቸው ታውቃላችሁ? ገበያው እንዲራብ ነጋዴ ይፈልጋል። ለምን ከተባለ ከንጹሃኑ የተግበሰበሰና በግፍ የመጣ ሀብት መሰብሰብ ስለሚፈልግ። የውሸት መንግስት ማለት የሰው ልጅ በቤቱም በኑሮውም በትዳሩም አንድ ሰው ቤት እየመራ ከሆነ ለቤቱ መንግስት ነው፣ ሴቷም ለቤቷ ንግስት ናት። ከዛም እያለ እየቀጠለ እስከ ላይኛው ይሄዳል፣ እስከ ዓለም መንግስታት ድረስ። እነዚህ ሁሉ ቤታቸውን ማኔጅ ማድረግ የማይችሉ ክፎች፣ አረመኔዎች፣ በዛው ልክ ደግሞ ማኔጅ የሚያደርጉትን ደጋግ አስተዳዳሪዎችንና መሪዎችን ደግሞ ከቤታቸውና ከጎረቤታቸው ማስተዳደር እንዳይችሉ በነገር እየበሉ እንደ አህያ እየረገጡ እንደ ውሻ እየነከሱ ሰላማቸውን የሚነሱ ክፎች ካጠገባቸው ያሉ ደጋግ መሪዎች ደግሞ አሉ። የዓለም ባህሪ ስለሆነ ምንም ማድረግ አይቻልም። እንደዚህ ነው። እርግጠኛ ሆኜ የምነግራችሁ ሁሉም ቤት ብትሄዱ ሁሉም ሰላማዊ አይደለም። እንደ አብርሃምና እንደ ሳራ እግዚአብሔር መርጦ ከሰጠው ትዳር በስተቀርና እግዚአብሔር እንደባረካው በቃ ንጹህ እንደሆነ ቤተሰብ እንደተመረጠ በፍቅር ከሚኖረው በስተቀር ከትንሾቹ ብዙ ካያችሁ ጉድለት የበዛበት ነው። እናም አብዮቱ፣ ሁከቱና ጦርነቱ፣ ውሸቱና ትርምሱ ያለው ከቤት ነው። ያ እያደገ ለዓለም ይበቃል። ዓለም ደግሞ አሁን እንደምታዩት በማስመሰል የተዋጠ በውሸት የተነከረ ሰላም የሌለው ሰላም የሚያጠፋ አይደለም፣ ሰላም ሊሰጣችሁ የእናንተን ሰላም ሊነጥቃችሁ የሚታገል ግብግብ ውስጥ ያለንበት ጊዜ ላይ ነን። በደንብ አድርገን መረዳትና ማስተዋል ከቻልን ማለት ነው። በዚህ ጊዜ ታዲያ ልባም ልንሆን ጠቢብ ልንሆን ይገባል። በተለይ የኦርቶዶክሳዊ ተዋህዶ ሃይማኖት ተከታዮች በደንብ አድርጋችሁ አዳምጡኝ። ይህ ሰውዬ በጣም እኔ ለቪዲዮ ማለት ስለምናገር ገላጭ ስለሆነ አሁን የውሸት መንግስት ዋናው በሀገራችን ይህ ስለሆነ እየመራው ያለው ለዛ ነው እንጂ ፎቶው በጣም እኔ ራሱ የሚያበሽቀኝ ሰውዬ ነው። ምኑን አይቼ ወደዋለሁ ብላችሁ ነው? ሲመጣም ደጋፊው አይደለሁም። እግዚአብሔር ይመስገን። በዚህ ያ ወያኔ ያበሽቀን ነበረ በወቅቱ ከአባቶቻችን እየሰማን ወያኔን የሚያስመሰግን መንግስት ኤችአይቪ ኤድስን የሚያስንቅ በሽታ ይመጣል እየተባልን እየሰማን አዎ ወያኔን ተቃውመናል። ወያኔን ቴንኪው ብለናል። አሁን ለማንኛውም እኛ ቂም ምንም የለብንም። ቂሙንም ምኑም ጦርነቱንም ቆስቁሰው ራሳቸው ናቸው በቃ አጡዘው ራሳቸው አበረዱት። አሁንም ደግሞ ንጹሐንን ለማስጨረስ ሌላ ሴራ እያሴሩ ነው የሚያልቀው። በዚህ መካከል ግን ባለስልጣኖች፣ ስልጣን ፈላጊዎችና አረመኔዎች፣ ውሸታሞች ለመንግስትና ክብር ለማግኘት ዝና ለማግኘትና በሀብት ማማ ላይ ለመውጣት ብለው ንጹሐንን ደማቸውን ያፈሳሉ። የንጹሐን እናቶችን ደም እንባ ያስፈስሳሉ ማለት ነው። በብሔር በፖለቲካ በማሳበብ የቢልጌትን የ666ን የኢሉሚናቲውን ሚሽን እና ተልእኮ ለማሳካት ሲሉ በብሔር ስም ህዝብን ለመቀነስ ነው። ዋናው ዓላማ ምንድን ነው ካላችሁ፣ ይህ ሁላ ብሔር ተነስቶ ወንድም ከወንድሙ ጋራ፣ አንደኛው ኦሮሞ ከአማራው ጋራ፣ ትግሬው ከዚህ ጋራ፣ ሌላኛውም በዛ በየቤቱም በጎረቤቱም መከላከያው ኢትዮጵያ ውስጥ ከበቀለ አርበኛና የሆነ ኃይል ጋራ እንዲተላለቅ የሚደረገው ይሄ ወጣቱ ጄኔሬሽን ነው። ሚስት ቢያገባ ልጅ የሚወልደው ማለት ነው። ስለዚህ
ይህንን እርስ በርስ እንዲያልቅና እንዲጨራረስ ማድረግ ይሄ ደግሞ ዋናው የህዝብ ቁጥር መቀነስ ተልኳቸው ነው ማለት ነው። ይህንን በሌላም አባባልም ከዓለም ባንክም ሆነ ከተለያየ ቦታ ላይ ብድር የሚያገኘው መንግስት ራሱ እንዲያጠፋ ሰውን በማድረግ የተለያየ ቦታ በማድረግ ብዙን ጊዜ አሁን ካያችኋቸው ስለ ሞት ዘገባ የለም። በቃ አለቀ። የሆነ ታዋቂ ሰው ከሞተ ራሱ አሁን ላለው መንግስት ትንሽዬ በማናውቀው መንገድ የተመቸ ከሆነ ነው እንጂ የሚዘገብለት። ከዛ ውጭ ልቅሶም ላይ ሊለቀስለት ይችላል። ብቻ ምንም ነገር ላይ ሊደረግለት ይችላል። ምን ልላችሁ ፈልጌ ነው፣ የውሸት መንግስት ስለሆነ እውነተኛ መንግስት ሲመጣ ይጠፋል ነው። ከተማ ይነዳል፣ ጦርነትም እየሆነ ነው። ይህንን የሚያሳኩት እስራኤላውያን እና ኢራን አሁን ለምሳሌ የሙስሊሙ ክፍል ተነስቶ በባለፈው እጁን እያሽከረከረ በለው እያለ ነበር። ያ የሳይበሩ ጥቃት ደግሞ ሲከሰት ጸጥ አለ። ዋናው ዓላማ የሚፈራውን ማለት የኢራን ማለት በታሪክ ደረጃ እንደ ታሪክ ካየነ ለአንተ ከእስራኤልና ከኢራን ማን ይቀርብሃል ብትለኝ እንደ ታሪክም እንደ ስጋልለቴ ምን የእስራኤል ናት የምትቀርበኝ። ምክንያቱም እኛ እስራኤል ዘነፍስ ኢትዮጵያውያንን፣ እነሱ ደግሞ እስራኤል ዘስጋ ናቸው። በስጋም ከተባለ የተዋለድ ነው ከእስራኤላውያን ጋር ነው እንጂ ከአረቡ ጋር አይደለም። ግን ኢራን የሚባለው ቦታ ማን ነው ካልከኝ፣ ፐርሺያ ማለት በጣም የጥንት ስንጥቃን ያላት ሀገር፣ እንደ ኢትዮጵያ ግን ወጥ ሆኖ ያልቀጠለ ዓለም ላይ ያልተዛባ ታሪክ፣ በድህነት ውስጥ እንኳን ሆነው በዓለም ላይ ኢትዮጵያን ሲያከብሯት የነበሩ ፐርሺያን ኢትዮጵያ ትረዳት ነበር፣ የአሁኗን ኢራንን ማለት ነው። እስራኤል ውስጥማ ኢትዮጵያ የራሱ አርዕስት አላት። ዴር ሱልጣን አሁን ድረስ የኢትዮጵያ ግዛት ነው። ታላቁ ገዳም በኢየሩሳሌም የሚገኘው ዴር ሱልጣን የሚባለው ገዳም አሁን ድረስ የኢትዮጵያ ነው። የኢትዮጵያ ግዛቷ እስከ እስራኤል ድረስ እንዲሆን ነበረ ሁለተኛው አጼ ቴዎድሮስ አስቦ የነበረው። በመሳፍንት ተፈረካክሳ ተለያይታ የነበረችን ሀገር ኢትዮጵያን ሰርቷት ከ14 ገምዷት ሄዷል። በ14 ክፍለ ሀገር ያችን ሀገር የገመዳት ሀገር ደግሞ ጠቢባን ስለሆኑ የገመዱት አባይን የመሰለ ተከዜን የመሰለ የማያሻማ የማያጣላ ወሰን መለያ አለው። ምክንያቱም አጼ ቴዎድሮስ ሊቅ ነው። መጽሐፈ ቀለሚንጦስ አንተ ደንበርን ስታደርግ በጣም አታጠጋጋ የማያወላውል ለዳኛ የማያወዛግብ ቦታ የመረጥክ አድርግ ብሎ መጽሐፈ ቀለሚንጦስ ስለሚናገር ሊቁ ተርጉሞት ኢትዮጵያን ከ14 ሲገምዳት እንዲህ አድርጎ ነው የገመዳት። እንግዲህ በየክፍለ ሀገሩ የኢትዮጵያ ልጆች የምትኖሩ በድሮ ክፍለ ሀገር ስማችሁን ምን እንደሚወስነው እዩና ዋሽ ሆነ ያዕቆብ በሉ። ይበቃ፣ የምሬን ነው የምላችሁ። ከዛ ክፉ ግን ምን ያደርጋል መሰለ፣ ደንበር ሲሰጥ መሬት ሲመራ ወንድምና ወንድሙ እንዲጋደል እየመረጠ ከወንድምና ከወንድም ጋር ነበር መሬት የተከፈለው። እዩት፣ ሁሉም ቦታ ላይ በደንብ አድርጋችሁ ስትመለከቱት እንደዛ ነው የተደረገው። ከዛ ምን አደረገ? የትግራይን ክፍለ ሀገር እዛ ባድሜና ምቶር ያዛ አሻግሮ ምን ብሎ ከኤርትራው ጋር እንግዲህ በክርስቲያኑ ሰላም እንዳያገኝ ማለት ነው። ከዛ ደግሞ ምን ያደርጋል መሰላችሁ? በተለይ ይሄ ክርስቲያን ኦርቶዶክስ ተዋህዶ ሃይማኖት ያሉበት አካባቢ ላይ ሰጣ ገባ እየተደረጉ ነው የተሰሩት። ይሄ ማለት ደግሞ ምንድን ነው? የውሸታሞቹ መንግስቶች ሲፈልጉ ህዝቡ አንድ ሆኖ ሲነሳ እነሱ ባዘጋጁት ወሰን እነሱ ባዘጋጁት መሬት ጃዝ እያሉ ሌላ አጀንዳ ለመፍጠር እንዲመቻቸው ማለት ነው። ያን ደግሞ እያደረጉት ነው። ጅሉ የነሱ ተወካይና የነሱ ሎሌ የሆነ ጋዜጠኛው የሚጽፈው ትዊት የሚያደርገው ሁሉ እንዳለ በሙሉ የእነሱን መልእክት እየተከተለ ንጹሐኑን ያባላል። ከዛ ከጦሰ ብዙ ሰው ካለቀ ከተሰቃየ በኋላ ደግሞ እንደገና ሌላ እውነት ይወጣና ተውት ይባላል። አሁን በእውነት የእናት እንባ ተራ እንባ ራሄል እኮ ናት የምታለቅ ሰው ወደ ላይ ነው። የንጹህ ሰው እንባ የሚፈሰው ወደ ታች አይደለም፣ ወደ ላይ ነው። ማዕበል ሆኖ ይመጣል። አሁን በዚህ ቦታ ጦርነት እየሆነ ነው። አዎ በድሮን እየተደበደብን ነው። ዝክር የሚዘክሩ ካህናት እየሞቱ እያየን ነው በአይናችን። ዝክር ዘክሮ በዛ ሲያልፍ ፋኖ አጋጣሚ ኑሮ ከዛ ዝክር በልቶ ጠጥቶ ከሄደ ዝክር የዘከረውን ሰው እያደኑ እየገደሉ ነው። አሁን እየሞትን ያለ ነው በሃይማኖት ምክንያት ነው። ዝክር ከሆነ መከላከያውን ቢሄድ የሚዘክር ማህበረሰብ ነው። ለፋኖ ብቻ አይደለም የሚሰጠው፣ ለመከላከያው የሚያበላል። ይሄ ህዝብ ስርዓት ያውቃል። ሲጀመር ይሄ ህዝብ ነው መምራት ያለበት። እዚህም ላይ ስል መምራት አለበት የምለው አፈሙዝ የጨብጠው አይደለም። ይቺ ሀገር ሰላም እንድትመጣ ከፈለጋችሁ አሁን ለፋኖ ራሱ መልእክት አድርስልኝ። ሀገሪቱ ሰላም እንድትመጣ ከፈለጋችሁ፣ ስልጣን መያዝ ራሱ ከፈለጋችሁ፣ አፈሙዝ የያዛችሁ ሰዎች በጦሩ ዓለም በስልጣናችሁም በጦሩ ዓለም ኑሩ። ፕሬዚዳንት ጠቅላይ ሚኒስትር ግን ማድረግ ያለባችሁ አፈሙዝ የማያውቅ ሰው የተማረ በቃ ህግ የሚያውቅ ሰው መርጣችሁ ከየትም ብላችሁ ለህዝቡ ስጡ። ታለቀ። ከዛ ውጭ እኔን መያዝ ያለብኝ ብትል እመነኝ፣ የዚህ ሰው እየገደለ ያለ እየወጣ ደም አፍሱ፣ አሁን ነገም ደም አፍሳሽ ነው። ለዛ እኮ ነው
ደም ሲጠጡ የነበሩት በዚያ በጦር ሜዳ የነበረው የመቃብሩ የደሙ ጋንየል ሰፍሮባቸው ስልጣን ላይ ይዛሉ። ከዛ በኋላ ደም ካልፈሰሰ ሰላም አያገኙ ይሰማል። አርበኛ ከሆን ከአርበኛ ሁን፣ ጀግና ከሆን ከጀግና ሁን። መሪነት ማስተዳደርና ስልጣን ደግሞ የምትችል የምትፈልግ ከሆነ ከሆነልሁን ማይሆንልህ ከሆነ ግን የሚሆንለትን ፈልገው። የሚመራህን ግን ማወቅ ትችላለህ። ልምራ ካልክ ግን የሚመራህን ብታጠፋ እንጂ አታውቀውም። ለምን? መምራት የሚችሉ ሰዎች ናቸው መምራት ያለባቸው። በተለያየ እውቀት በተለያየ ቦታ ላይ በደንብ የታወቀ ተመርምሮ ንጹህ የሆነ ከዛ ከዚህ የፈለገው ይሁን በቃ ማንም የፈለገው ይሁን ከየትም ብሔር ከየትም ምናምን ይሁን ብቻ ግን ጥይት ምናምን ዝም ብሎ ሲያጮህና የነበረ ሰው መሪ አታጥሩ። እውነቴን ነው። ሌላኛው ደግሞ አፈሙዝ ወደ ጥላት ብቻ ዙሩ፣ ወደ ሰማይ አትተኩሱ። ወንድሞቻችሁ ሲሞቱ ሲያርፉ ስርዓት ያለው ቀብር፣ ስርዓት ያለው የወታደራዊ ትርኢት አድርጉላቸው። የጥይት ጋጋታ ግን ወደ ላይ አትተኩሱ። አሁን አንድ የምስራች ልንገራችሁ ለፋኖ። የውሸት መንግስት ይወድቃል፣ ይደመሰሳል። አዎ እየተጓዘ ነው ወደ ሞት። ለፋኖ ያለኝን የምስራች ልንገራችሁ። ፋኖ በጣም አደገኛ ውስብስብ ውስጥ ነው ያለው። እንደ ፋኖ ጭንቅ ውስጥ ሆኖ መንግስትን እየታገለ ያለ ኃይል የለም። እንደ ፋኖ የሴራ ፖለቲካና ለውን እያዞረው ያለም የለም። እንደ ፋኖም ግን ጥላትን ድባቅ በዚህም ውስጥ ሆኖ ጥላትን ድባቅ አመድ የሚያደርግ የለም። ሌላኛው አንድ ከበረሃ የተላከልኝ ድምፅ አለ፣ መልእክት አለ። ያንን ሳላጎል ሳልጨምር ልንገራችሁ። ፋኖ ታጥቋል፣ ጥላቱን እየተዋጋ ነው፣ ግን ማየት አይችልም። በሆነ ነገር አይኑ ታውሯል። ነገር እየበላ ያለ ፋኖ አለ። በየቦታ በየቦታው ስሙን አልጠራውም። የሚያውቁት የሚታመሙት ይወቁት እየኖሩ ስለሆነ ያንን አስወግዷል። ከራሱ ላይ የኢትዮጵያ ባንዲራን አስሯል። በወገቡ የቅድስት ሀገር ኢትዮጵያን ባንዲራ ታጥቋል። በሚሄድበት ኮረብታና ተራራይ ላይ ሁሉ የኢትዮጵያን ባንዲራ ያውለበልባል። አዎ ይህማ እየሆነ ነው ያልከኝ እንደሆነ የምስራችሁ አሁን የተጋረደው አይኑ ተገልጦለታል፣ ማየት እየጀመረ ነው። አዲያ ፋኖም በዛም በዚህም ብላችሁ በግላዊ ጠብ በዝብ አታስጨንቁ። ህዝቡ ይወዳችኋል። እንዲወዳችሁ አትስበኩት፣ ጠብቃችሁ ብቻ ኑሩት። እሺ፣ ይህም መልእክት ነው የተሰጠኝ። ሸር አድርጉላቸው፣ አዳርሷቸው። እናም በቅርቡ የምናየው ነገር አለን ማለት ነው። ያን ደግሞ አብረን እንጠብቀው። ሰውየው አሁን 7 ዓመት ሆኖታል አይደለ? እንግዲህ እየተቃረብን ነው፣ የሰውየው ዕድሜ እያለቀ ነው። በዚህ ዓመት ይሆናል ብዬ አላቅም፣ ገና ነው የሰውየው ዕድሜ ገና ነው ሁላ ብዬ ዛሬ 2 ዓመት 3 ዓመት በፊት ሁሉ በደንብ አውርተናል። የምታውቁኝ እህት ወንድሞቼ ስለምታውቁኝ ማለት ነው፣ የምትረዱኝ ስለነገርኳችሁ ለእናንተ ስለሚገባችሁ። ስለዚህ የውሸት መንግስት ደግሞ ከአሜሪካ ተልኮ በዘንዶ አበጋዞች ተመልምሎ ለዘንዶ መስዋዕት አቅርቦ በጨለማ ሄዶ ህፃናትን ገሎ ከዛም ህፃናትን ለመግደል እናቶችን ለማሳዘን ወጣቱን ወደ ሞት ለመግፋትና ለማትመም ተማምለው መጡ፣ አደረጉት። ለዲያብሎስ የማይመቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ስርዓቷ ስለሆነ የመጀመሪያው ስራ እንደ ይሁዳ በሰላምታ አቀረቧት ጠቅላይ ሚኒስትሩ። ከዛስ እየሳመ መካድ ጀመረ። ከዛስ ለፓስተሮቹ የደህንነቱን ስራ ቤተክርስቲያንን ለመበጥበጥ አዲስ ሲኖዶስ ለመመስረት በሱ በኩል ሴራ እንዳሴረ ስለሚያውቅ ነገራቸው። ያውም ፓስተሮቹን እነገሌ እነገሌ እያለ ሰብስቦ ከዛ በኋላ እነሱም በዚህ ዓመት የምንናፍቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖተኞች ነን የሚሉት ሲለያዩና ሲበታተኑ ማየት ነው እያሉ በየአዳራሹ ደለሉ ዘለሉ። ከዛም በማግስቱ ትንሽ እንደቆየ ያዋቀረው ማህበር ቤተ ክርስቲያንን ሊበታትን አዲስ ሲኖዶስ ይዞ መጣ። አዲስ ማፊያ ቡድን አቋቁሞ ቆብ የለበሰ የማፊያ ቡድን ያመጣ። ቤተ ክርስቲያን ተፈተነች፣ ክርስቲያኖቹ ተበጠበጡ፣ አባቶች አለቀሱ፣
بسيرة بوليتيكا بوشت بيتا كريستيان الماك على بسوات هونت من تيالا تشو كريستيانو تشماك لبس الماتشو زرق في يالس أغراتشون تلاتشو يناتاتشون مردون ده تردو يباتاتشون مردون ده تردو هلو أغراتشون يالس ست الناتو تشاتشن تلاتشو وندمو تشاتشن من دزو هلو متقر لبسه كريستيانو على كسا بس جزي وشتا موتشو زبون قلل لا درقوت እግዚአብሔር ግን ህዝቡንም ቤተ ክርስቲያንንም ተጠበቃት አሁንም እየተጠበቃት ያለው ማን ነው እንዴት ነው ካልከኝ በበረሃ የወደቁት ድምጽ አራዊቱን ግርማ ሌሊቱን ታገሰው ስለኛ የሚጸልዩት አባቶቻችንና ለኢትዮጵያ አስከለተ ምጻት ድረስ ላይጎል ለተሰጣት ቃል ኪዳን ያ ይጠብቀናል ነገም የሚጠብቀን እሱ ነው ነፃ የሚያወጣንም እሱ ነው ስለዚህ እኛ ነፃ እንድንወጣና ነገ ሰላም እንድናገኝ سلام كونه بس زمننا كزي سيرانا يوشت بوليتيكا جزي الفن اونت كالبت فرد بجرو بچا سيون بيتا كمي فرد بت جزي لاي اندن درس يمنشا كونا ودوالا يمي قوتتنن يزرين نت منگر تتن بفكرنا باندنت ودفيت عبر لنقوازي قبال يهنن يمنا درگو لراسا چنو لما نمائد اللم ملکام يمتا درگو كريستيانو چتون دمو چالاچو የተራበ የምታበሉ የተጠማ የምታጠጡ በኔ በንኩል እንኳን ስንት ነው የምትረዱልኝ በእውነት መብራን ትርዳችሁ እሽት በላችሁ የምትጠይቋትን መብራን እኔ የማረባ አንድ ኩታራ አንድ ደካማ ልጅ ጠይቂያችሁ እሽ ብላችሁኝ በእናንተ ምክንያት ብዙ መንፈሳዊ ነገር አደርጋለሁ እኔን እሽ ብላችሁ እንደምታደርጉ ሁሉ መብራን እግዝእትነ ማርያም ልመና ጸሎታችሁን ሁሉ ጊዜ እሽ ይያለች ልመናችሁን ስጦታችሁን መባችሁን ማርያም ናትና አው በእግዚአብሔር ፊት በልጇ በወዳጇ ፊት ያጣፈጠች ተቀብላ ታድርስላችሁ በእውነት ምንም ምን ይምላችሁ ሌላ ነገር ስለሌለኝ ማለት እናንተ ትንሽ መስሏችሁ የምታደርጉት ነገር የሚያድርገው ብዙ ነገር ነው ማምላክን እግዚአብሔር ያክብርልኝ አመሰግናለሁ ወንድሞቼ በዚህ ፈተና ሁከት በበዛበት ዘመን እግዚአብሔር አምላክ ያጽናችሁ እስከመጨረሻው ፍጹማን ያድርጋችሁ እናት አባቶቻችንን ያጽና እግዚአብሔር እናንተንም ያጽናችሁ ይሄ ጊዜ አልፎ ተመስገን አለፈ ፎ ያልንኮ ለማለት ያብቃችሁ ያብቃን አሜን እናም የውሸት መንግስት ያልኳችሁ አዎ ለውሸተኛው መንግስት ወግነው መስቀል ይዘው ቆብ ደፍተው ቀሚስ ለብሰው ሻሽ ጠምጥመው ከቤተ ክርስቲያን አድገው ህዝባቸውን ለሞት ለፖለቲካው ግብርና መስዋዕት የሚያደርጉ የውሸት ደጋፊና ተባባሪዎች በቤተ ክርስቲያናችን አሉ። ሁሉም የተያዙ ናቸው። ቦንድ አለው። የተያዘ ነው። እናም ሲጠፋ የውሸት መንግስት ብቻ ሳይሆን የሚጠፋው የውሸተኛው መንግስት ደጋፊና ተባባሪዎች ሁሉ ናቸው የሚጠፉት። ምክንያቱም እንክርዳድ ናቸው፣ ገንጭ አረም ናቸው። እንክርዳድ በጣም ልብ ያንከረትታል። በጣም ልብ ያማል ናላ ያዞራል ህመሙ ራሱ በቃ ልብ የሚያንከረትት ምንድነው ብትባል ወንክርዳድ የሆነ በጣም የሚያስጠላ ከባድ የሆነ ልባችሁን የሚያዞር ህመም ማመማችሁ ማለት በቃ ወንክርዳድ ማለት ያ ነው በቃ እንደዚህ አይነት አማቹ የሚያቀጥ ወንድሞች በቃ በሱ ተኩልኝ ሶ እነዚህ ወንክርዳዶች ህዝቡን ያሳምሙታል ናላውን ያዞሩታል አሁን ያለውን ክርስቲያን በጭብጫውና በልልታ በጧፍና በገበያ በወረት እንደ ኮንሰርት እንደ ሙዚቃ ድግስ ህቡ ብሎ እንዲነሳ የሆነ ጊዜ ደግሞ ጸጥ እንዲል እንደዚህ አይነት ሰጣገባ ዓለማዊውን በመንፈሳዊ ህይወት እንዲያድግ ያደረጉ ያሉት የውሸታም መንግስት ደጋፊ ቤተክርስቲያን ውስጥ ያሉ ወንበዶች ናቸው ክርስቲያን ከሆነ ሁሉ ጊዜ ትጉ ክርስቲያን ነው ሊሆን የሚገባው በመከራውም በደስታውም ተመሳሳይ ክርስቲያን የጸና የነቃ ይሄ ደግሞ እንደሆን ክርስቲያኖች እናንተ መስራት ስላለባችሁ በባለፈው የለቀኩላችሁ ቪዲዮ አለ ስለ ልጆች ከዛ ውስጥ ገብታችሁ በደንብ አርጋችሁ አዳምጡና ልጆቻችሁ ላይ ስሩ ልጆቻችሁ ላይ ስትሰሩ የኛና ታባቶች አፈር እየገፉ በግራቸው በባዶ እግራቸው እየተጓዙ
በሞፈር ቀንበር በማረሻ ምርተው ገበያውን አጥግቦት አሁንም የኢትዮጵያ ገበያ የተጠገበው በትራክተር የታረሰው አይደለም በትራክተር ሳይሆን በበሬ የታረሰው እህል ነው በበረከት ገበያውን የሞላው ዓለም ክፉናት ውሸትምናት ባለም ላይ ሰው ከፍ ካለ ስልጣን ከያዘና ባላብት እንደሆነ ወደ ስልጣን ማማና ወደ ሀብት ማማ መውጣ ሲጀምር የመጀመሪያው ደረጃ ባላብቶች የሚጫወቱበት የቁማር አይነት አለ የሆነ ቴብል ቁጭ ቁጭ ያለ የነገሱ የሚጫወቱበት ማለት ነው ያንን ጫወታ መጫወት ይጀምራሉ በሀገራችን ያሉ መሪዎችም ወንድሞቻቸው ሲገደሉ ወንድሞቻችን ሞቱብን ብለው ከማዘን ይልቅ እነሱ ስለገደሏቸው ቁማሩን በላ ነው ብለው ተናገሩ ቁማር ማለት ይሄ ነው መንግስ ይሄ መንግስና የውሸት መንግስት በውሸት ነው በሴራ ነው ቁጥሮችን በመለዋወጥ ነገሮቹን በማወዛገብ የሰውን አይምሮ ላይ ኮንፊውዚሽን በመፍጠር መስራት ዓለም እንደዚህ ነው እያደረገች ያለችው በዓለም ላይ ያሉት መሪዎችና በዓለም ላይ ያሉት ባለስልጣናት ስራቸውና ተግባራቸው ይሄ ነው እነሱም ስለማይችሉ በዚህ መንገድ የተካኑና በጣም የሰለጠኑ በብዙ ሺ ዶላር የሚከፈላቸው ቁጥረኞች አሏቸው እነዚህ ሰዎች ያቀናበሩትን የሴራ ፖለቲካ አላስፈጽምም የሚል ካለ ደግሞ የሆነ ኪለር አለ የሚያጠፋ ኃይል የሚያጸዳ ማለት ነው እና በዚህ ዘመን እኛ አብረን እንዳንደመሰስ የሚደመሰቱት ይናል በቃውን እግዚአብሔርን በሴራና በተንኮል እንበልጠዋለን ብለው የሚያስቡት አረመኔዎች አሉ። አዎ እግዚአብሔር ቸር ነው እነዚህ ግን በሴራቸው በተንኮላቸው እግዚአብሔር ሊሸውዱ የሚታገሉ አረመኔዎች ምድር ላይ አሉ። እግዚአብሔር ደግሞ እነዚህን ይደመስሳቸዋል። የሚደመስሰው ደግሞ ከላይ እስከ ጫፉ ለጊዜ እንደምላችሁ ከስር ደግሞ እስከ መጨረሻው የስር ቅንጣቢ ድረስ ነው። ተቆራርቶ ብቻ ይቀርም በሳት ይቃጠላል። ከዛም ዝናብ ይጥላል። ዝናቡም ቆሻሻውን ያጸዳል። በዛውም በረከት ይሆናል። የተመተው ከደውዬ ይድናል። ከያዘው በወቅቱ በነበረበት ጊዜና ሰዓት ናለውን ሲያዞረው በዘረኝነት ሲያመሰው ሰላም አሳጥቶት ብቻውን ሲያስወረው የነበረው ጋኔል ያ ዝናብ ጠብ ሲልበት እየበረረ እየታሰረ ወደ በርባኑ ሲወርዳል። እናም የውሸት መንግስት ይደመሰሳል ወደ ሞት ቀርቧል ቀርቧል ወደ ሞት እውነቴን ነው። አዎ ዓለም ከኔ በላይ ዘመናዊ መሳሪያ የታጠቀ ኃይል የለም እያለች ትመጻደቃለች። ዓለማትም አብረው እንዲህ ይላሉ። ባላቸው ሌሎቹም ይደነፋሉ ይናገራሉ። እውነተውና ሌላው ግን እግዚአብሔር የራሱ ጊዜ የራሱ ሰዓት ስላለው ጊዜውንና ሰዓቱን ለስላሴ ሰጠን። እግዚአብሔርን ተስፋ አድርገን መልካም እየሰራን ከመጥፋት እንዳንሆን እግዚአብሔር እንዲታደገን እግዚአብሔር የሚወደውን ሥራ እየሰራን እንጠብቅ። ይህን ያደረግን እንደሆነ አባቶቻችንን ጠብቆ ክፉ ቀን እንዳሳለፈላቸው እናቶቻችንን ጠብቆ ከመከራ እንደታደጋቸው እኛንም ይታደገናል። እኛ የምናደርገው መልካም ነገር ሁሉ ከእግዚአብሔር አይሰወርም። እግዚአብሔር በፊቱ ንጹህነን ከቀረብን እግዚአብሔር የሚወደውንና እኛንም የማይጎዳን ነገር ካደረግን ሁሉን የሚችል የሰራዊት ጌታ ልዑለ ባሕሪ እግዚአብሔር አምላክ ቅርብ ነው። እኛ ግን መቅረብ አልቻልንም። በተለይ በረከት ጸጋ ድል ከክፉ የምንድንበት ጊዜ በቀረበ ቁጥር ያጋንንት ፈተናም እንደዚሁ ጠጠር ያለ ነው የሚሆነው። ዩኒቨርሲቲ ተመራጭዋል፣ ዘመናዊ ትምህርት ተመራጭዋል። መጨረሻ ላይ የትምህርት እያንዳንዱ በተማራችሁበት ሁሉ ፈተናዎቹ መቼ ነው? መጨረሻ ላይ ነው አይደል እየከበዱ የሚመጡት? ለምሳሌ ፈርስት ሴሚስተር ከሆነ የመጭም የረየው የፈርስት ሴሚስተር ማለቂያ ወር ላይ የማጠቃለያ ፈተና ከበድ ብሎ ይመጣል። በአመቱም ደግሞ
የመዛወሪው ሁለተኛ ዙር ፈተና ሲመጣ ጠበቅ ብሎ ይመጣል። ከዛ ወደ ዩኒቨርሲቲ ልትሸኙ ስትሉ ደግሞ የማታውቋቸው መምህራን የሚወጡት ፈተና ይመጣል። ልታልፉ ስለሆነ ይሄንን ለስጋ ምሳሌ እንዲሆን ነው እንጂ ይሄን ብትማሩትም ባትማሩትም ጥቅም የለውም። ዘንድሮ ተማርክም አልተማርክም ስራ ፈላጊ ነው የምትሆነው። አይደለ? ስራ ፈላጊ ነው የሚሆነው። ተሳስቼ ከሆነ እንግዲህ ተሳስተሃል በሉኝ። እያወራኋችሁ ያለሁት ስለ ሀገራችን ኢትዮጵያ ውስጥ ስላለው ነገርና ኢትዮጵያ ውስጥ በጣም ጎበዝ ተማሪና አይምሮህ ብሩህ ብትሆን የገዛ ዘመዶቹ ሳይቀር ሊገሉ ሊያሳድዱ የተለያየ ነገር ሲፈልጉ በጠንቋዩ ሲፈልጉ በሞራል ሊመጡ ይችላሉ። ከዛ ውጭ ደግሞ ከፍ ብለህ ዝም አስተማሪ ያን ሁሉ ተቋቁመ የምትወጣ ከሆነ ደግሞ መንግስት በአፈሙዝ ያሳድድሃል፣ ጭንቅላትን ብሎ ሊገልህ። እድለኛ ከሆንክ ደግሞ ትንሽ ትንሽ እድል ካለ ማለት ነው እነ አሜሪካ እነ ኢራን እነ እስራኤል ፈልገው ቀጥረው ያሰሩሃል። ያለው ይሄ ነው፣ ሌላ ነገር አይደለም። ታዲያ ይሄ የሆነበት ምክንያት ደግሞ ውሸታሞች፣ እነዛም በለጸግን የሚሉትም ውሸታሞች ናቸው። ብልጽግናቸው እና እድገታቸው ለራሳቸው ነው እንጂ በእውነት ለተቸገሩት መስጠት የሚፈልጉት የማይፈልጉት ኤክስፓየርድ የሆነ የተቃጠለ ሊበቅል የማይችል ስንዴን ነው የሚሰጡ እንጂ ስልጣኔና ቴክኖሎጂን አይሰጡም። ወይም ደግሞ ልጆቻቸውን የነሱን ስልጣኔ የነሱን ቴክኖሎጂ የኢትዮጵያ ልጆች ሄደው ሰልጥነው ከሀገራቸው ላይ እንዲሰሩ አይፈልጉም። ውሸት ማለት ይሄ ነው፣ የሚደመሰሰውም ይሄ ነው። ምቀኝነት የትም ቦታ ላይ የለም አትበለኝ፣ ሁሉም ቦታ ላይ ነው ያለው። በተለይ በዘመናዊ ትምህርት የተማረው ምቀኝነት በሙሉ የተደቀለው ከነጭ ነው። ሀበሻው ምቀኝ አይደለም እያልኩ አይደለም። ኢትዮጵያዊ እንዴ መሳሪ ነው፣ ሲመቀኝ ማየት አለብ ሲወድ ነው እንጂ። እውነቱን ነው የምንነጋገርኩ፣ የምሬን ነው። እንደ ሀበሻማ ክፉ ነው ሲነሳብህ፣ እንደ ሀበሻ ያለ ክፉ የለም። እውነቱን የምነግር ማለት ነው። ሲወድህ ግን ብትነክሰው ብትረግጠው ይፈቅድልሃል። ፈቅዶ የምሬን ነው የምልህ፣ ፈቅዶ እንድትበድለው ሁላ ይፈቅድልሃል። ሀበሻ ሲወድ ሀበሻ ፊቱን ካዞረብህ ግን አበቃል፣ አይምርህም። የምሬን ነው የምልህ። ይሄ በሽታችን በዓለም የታወቀ ነው። በቃ ግን ምርጥ በሽታ ነው። እውነት ነው። የሰውን ሰው ሲወድ ከነፍሱ መውደድ፣ ስትጠላ ደግሞ ልኩን መናገር መልካም ነው። አንዳንድ ጊዜ ይህንን ስላችሁ እህት ወንድሞቼ፣ ክፉ ማድረግ ጥሩ ነው እያልኳችሁ አይደለም። እንደው ዝም ብሎ እንደ ባህልና እንደ ስጋ ፈቃድ ማለት ነው። ዝም ብለ በስጋችን እንደምንወስነው ነው እንጂ ችሎ ማለፍ። አንዳንድ ጊዜ እዚህ ላይ አንድ ነገር ጣል ላድርግላችሁ። በህይወታችሁ የሆነ ሰው በጣም ክፉ ሰው ገጥሟችሁ ማለት ነው፣ የሚያበሽቅ ሰው ማምላክን ልብ የሚሰብር ሰው ገጥሟችሁ፣ በዛ ላይ ደግሞ እናንተን እሱ ከእናንተ ጋር መጣላቱ ብቻ ሳይሆን ፐርሰናሊ ከእናንተ ጋር በማያያዝ ሌሎች ሰዎች ጋር ሁሉ ነገር አያይዙ አናግሮ በእናንተ መልስ ያ የተናገረው ሰው ተናዳችሁ ብትመልሱት፣ ያን ሰውዬ ብቻ ሳይሆን የምትናገሩት በዛ ሰውዬ አነጋገር ሌላም በዙሪያ ያሉት ሰዎች ሁሉ ያላበሳቸው እንድትናገሩ የሚያደርጉ ወጥመድ የሚጥሉ ሰዎች አሉና፣ በዚህ ሰዓት ተሳክቶላችሁ የነገር መልስ አውቃችሁ በደንብ ሚዛናዊ የሆነ መልስ፣ ምናልባት እኮ ያን ሰውዬ የማይጎዳ መልስ ነው የሚሆነው፣ ግን ሁሉንም የማይጎዳ ግን ደግሞ በነዛ ሰዎች አንጻር ደግሞ ሲታይ የእናንተን ንግግር በጣም የሚገርም ሆኖ ሲገኝ፣ ብቻችሁን ፈገግ አትሉም፣ ተመስገን አትሉ፣ ራሳችሁ ውስጣችሁ ሰላምን ሲሰጣችሁ ሲቸራችሁ አይታወቃችሁ። እንደዚህ ሆኑ። እሺ፣ የምሬን ነው የምላችሁት ወንድሞች። ከዛ ውጭ ክፉዎች ከእናንተ ጋር ስለተጣሉ ብቻ ሌሎች ጋርም እንድትጣሉ ነው የሚፈልጉት። ስራቸውም ኑሯቸውም ይሄ ነው። እርግጠኛ ሆኜ የምነግራችሁ ብዙ ወንድሞች እያወራችሁ ነው፣ በስራ ቦታችሁ እንደዚህ አይነት ችግር ገጥሟችኋል። አሁን ላይ ይሄ በሽታ ስላለ ማለት በቃ እንደ ቫይረስ የተለቀቀ ነገር ነው። ሁሉም ቦታ ላይ፣ ሁሉም ቤተሰብ ላይ፣ ሁሉም ሀገር ላይ አለ። ይገርማችኋል። በቃ የሆነ እንዴት አይነት በሽታ እንደሆነ ግራ ነው የሚገባኝ። እና በዚህ ጊዜ አሁን የነገርኳችሁን ጥበብና መንገድ ተጠቀሙሽ። ይህን ስታደርጉ ውሸታሞችን ታሸንፏቸዋለን። ጥበበኛ ስትሆኑ በአንድ ቃል ጠላታችሁን ትረቱታላችሁ። ከዛ እናንተን ሊያጠቁራችሁ የመጣው ሰው እናንተን በሰው ዘንድ ሊያስጠላችሁ ገና ለገናው ከእናንተ ጋር ስላልተገባባ ብሎ የመጣው ሰው
ይዛነው የሆነ ቃል ከሆነ የምትናገሩት ሌሎቹ በሞላ ያንን ሰው ማጥቆር ሲጀምሩ ታዩታላችሁ። ለዛ ነው ያላረፈች አፍ ሞትን ትጠራለች የሚባለው። ባፋችን በምላሳችን ምላስ በጣም ጥይት ነው፣ ይወነጨፋል። የመሬን ነው ምላችሁ። እንደ ምላስ ያለ መንግስትን የሚመስል ክፉ ደግሞ የለም። ይገርማቸዋል። እንደ ምላስ ያለም ደግ ነገር የለም። ተቀጣጥሏል ፍርድም ያለን ነገር አረጋግቶ ደምን ያክል ነገር የሰው ልጅ ሙቶ የሰው ልጅ በአንደበቱ አውርቶ ነው እንዲታረቁና ሽምግልና ላይ እንዲቀመጡ የሚያደርግ ማለት ነው። እና ክፉ ምላስ አሁን ካያችሁ ብዙ ጊዜ በዓለም ላይ የተፈጠሩ ጠቦችን ካያችሁ በምላስ ነው። በቃ በምላስ ስላችሁ ወይ በነገር ስራ ነው የሆነ ነገር ወዲያና ወዲህ ተባብሎ ነገር የሚፈጠረው ደርሶ ምንም የለምና፣ ከዛ እስካሁን ሁሉ በምላስ ያ ሁሉ ነገር ተብሏል። እናንተን ራሱ ብዙ ጊዜ ካያችሁት እንደው ማለቴ ተጣሉ እያልኳችሁ አይደለም፣ ተመቱም እያልኳችሁ አይደለም። የሆነ ሰው እንደው በቃ በሆነ አጋጣሚ ተጣልታችሁ እጁን ካነሳባችሁ ሰውና በምላሱ ክፉ ነገር ከተናገራችሁ ሰው በምላሱ ክፉ ነገር የተናገራችሁ አይጠፋም ለዘላለም። አይገርምም? ያው ግን ይቅር ትሉታላችሁ እኮ ትረሱታላችሁ፣ ትተውታላችሁ ማለት ይቅር ትሉታላችሁ፣ ግን መርሳት አትችሉም፣ አይቻልም። የምላስ ጠባሳው ይሄ ነው። የሆነ ሰው ኦፕራሲዮን ሆኖ ኦፕራሲዮን ያ የተደረገበት አካባቢ ሁሉ ምናምን ለምጡ ሊጠፋ ይችላል። እና ዓለምን እንደዚህ እያደረጉ ነው በማይጠፋ በምላስ በሴራ ፖለቲካ ውሸታሞቹ መንግስቶችና የውሸታም መንግስት ደጋፊ የሆኑት ሙስሊሙ በዚህ የሄድና መስጊድ ላይ ሄዶ በቃ ለመንግስት እንዲመች ውሸቱን የሚያንጸባርቀው ኡስታዙ ነው። የምሬን ነው የምላችሁ። በቤተክርስቲያን ላይም ቤተክርስቲያን ሲፈልግ ያቃጥላታል፣ ቅርሷን በቅርሷ በኩል ዶላር ያፍሳል። ህዝቡን የሚያሳምንባት ግን ቤተክርስቲያንን ነው። ማለት ህዝቡ የሚሰበሰበው እሁድ እሁድ፣ በተለይ ገጠር ብትሄዱ በቃ ክርስቲያን ያለበት አካባቢ በጣም ገጠር ብትሄዱ እሁድ እሁድ ከታምረ ማርያም ላይ በላይ እና ስብከት ከሚሰጠው በላይ የመንግስት ጋጋታና ከላይ እስከታች የሚወርደውን ኮልኮሌ ህዝቡን ጻድቀ መበለት እየበላ የሚያደርቁት ነው የሚበልጠው። ይገርማቸዋል። በዚህ ዘመን በምትችሉት በያላችሁበት ሁሉ የፖለቲካ ነገር ቤተክርስቲያን ውስጥ በቃ አይን ነገር ይሄ ነገር ቢቀር ደስ ይላል። በጣም ቢቀር በእውነት እግዚአብሔር ደግሞ የሚያስቀርበት ጊዜ እየመጣ ነው። ውሸታሞቹ ሲጠፉ የእውነት ጊዜ ሲመጣ የመሰብሰቢያ አዳራሽ አለ በየከተማው በየቀበሌው፣ ገጠር ትናንሽ ቀበሌ ላይ ሁሉ ሳይቀር አለ። እዛ ላይ እየሰበሰበ ጩኸቱን ይጩ። ቤተክርስቲያንን የዓለሙን ውሸት እያመጠዘ አይጩባት። እውነት ቤተክርስቲያን ቅድስት ናት፣ ስጋውና ደግሞ የሚፈተትባት ናት። ገጠር እንደዚህ አይነት በሽታ አለ፣ ከተማው ላይ ደግሞ እሁድ ቅዳሜ በመቃብር ቤት ሁሉ ይሰራል። በባሉ ማለት ነው የውሸት ተው እና እግዚአብሔር ውሸት የሆነውን ዘመን ያስመሳዩን ዘመን አሳልፎ መልካምና እውነት ካለበት ዘመን ያድርሰን። እኛንም እውነትን፣ ሰላምን፣ ፍቅርን በልባችን ላይ እግዚአብሔር ይሳልብን። ምክንያቱም እውነት የተሳለበት ፍቅር ያደረበት ስለሆነ ለእውነተኛ ጊዜ የሚደርሰው እና እግዚአብሔር ለደግ ዘመን እንድንደርስ ጥበቀው፣ ቸርነቱ አይለይን፣ ማስተዋሉና ጥበቡን ያደለን። በተረፈ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ረዘም ያለ ቪዲዮ ነው፣ ወደ 40 ደቂቃ የሚጠጋ ማለት ነው። ስላበዛውባችሁ ይቅርታ እየጠየቅኩ ለዛሬ በዚህ ልሰናበታችሁ። ታዲያ እንደተለመደው መልካም የሆነ የበረከት ስራ መሳተፍ የምትፈልጉት ወንድሞቼ ተሳተፉ። አካውንት ቁጥር ዲስክሪፕሽን ቦክስ ላይ እና የኮሜንት መስጫ ቦታው ላይ ያስቀምጥላችኋለሁ። ታዲያ የምትሳተፉት ይሄ ዘአርስጣላብ የተሰኘው ዩቲዩብ ቻናል ላይ መሆኑን እርግጠኛ መሆን መቻል አለባችሁ ማለት ነው። እርግጠኛ እንድትሆኑ ስልክ ቁጥር ልንገራችሁ፣ 0929465646 የባንክ ቁጥር ደግሞ 1025556188 ነው። ዲስክሪፕሽን ቦክስ ላይ እና የኮሜንት መስጫ ቦታው ላይ የማስቀምጥላችሁ ይሆናል ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር ያክብርልኝ። የውሸት መንግስት ይደመሰሳል ተቃርቧል ወደ ሞት በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበረ። ታዲያ ይህ መልእክት ለብዙ ሰው እንዲዳረስ
ሸር አድርጉልኝ ስል በትትና ነው የምጠይቃችሁ። እያደረጋችሁልኝ ነው እህት ወንድሞቼ፣ በእውነት እግዚአብሔር ያክብርልኝ። እኔ ሳልላችሁ አስባችሁ ሀሳብ የምትሰጡኝ ለወዳጅ ዘመዶቻችሁ ሁሉ የምታጋሩልኝ በእውነት ላመሰግናችሁ እወዳለሁ። ሰላም ሁኑ።